በሚሰራበት ተቋም የተለያዩ የስራ ኃላፊዎችን ፊርማ አስመስሎ በመፈረም ሐሰተኛ የስራ መልቀቂያ ሰነድ አዘጋጅቶ ተጠቅሟል በሚል የተጠረጠረው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል። ረዳት ሳጅን መልካሙ ዜና። ተጠርጣሪው ይሰራበት ከነበረው አዲስ ከተማ ክፍለ ከተማ መርካቶ ከሚገኘው ዋሊት አነስተኛ የገንዘብ ተቋም በራሱ የኃላፊዎችን ፊርማ በማስመሰል ፈርሞ የስራ መልቀቂያ አዘጋጅቶ በየካ ክፍለ ከተማ ወረዳ 8 ሾላ ገበያ ተብሎ ከሚጠራው አካባቢ ከሚገኝ ሌላ አነስተኛ የገንዘብ ተቋም ሲሰራ እንደነበር የምርመራ መዝገቡ ያሳያል። ግለሰቡ የተጣለበትን ኃላፊነት ወደ ጎን በመተው በተቋሙ ስም በፈጸመው የሰነድ ማጭበርበር ወንጀል እንዲጠየቅ ክስ ቀርቦበታል ሲሉ የዋሊት አነስተኛ የገንዘብ ተቋም የህግ አማካሪ አቶ ፍቅሩ ስልጣን ተናግረዋል። መጥቶ ወደ ዋና መስሪያ ቤት አጠቃላይ ጨርሶ ክሊራንስ ተፈርሞለት መውጣት መደበኛው ሂደት ነው። ነገር ግን ይህንን ካረገ በኋላ እዛው ንብረቶችን ካስረከበ በኋላ ክሊራንስ መጥቶ ሳይወስድ በሁሉም የዋሊት ማይክሮፋይናንስ ስራ አስፈጻሚዎች ፊርማ ካስመሰለ በኋላ ፈርሞ ሌላ ድርጅት ይቀጠራል ማለት ነው። እና እኛም ክሊራንሱን ለምን እንዳልወሰደ ስናጣራ ሌላ ድርጅት መቀጠሩን ሰማን። እንዴት ክሊራንስ ሳይወስድ እንደተቀጠረ ስናጣራ ግን ተፈርሞ በሁሉም ከዋና ስራ አስፈጻሚው ጀምሮ በሁሉም ዲፓርትመንት ባሉት ማናጀሮች ስር ፈርሞ እንዳስገባ ነገሩን። አይ ከኛ ግን ምንም አይነት እንደዚህ አይነት እንዳልፈረሙና እውቅና እንዳልሰጡ ክሊራንስ እንዳልሰጡ ሲነገር ቀጥታኛ ምንድነው ያደረግነው ወደ ፖሊስ ሐሰተኛ ሰነድ ማዘጋጀት እና ሳይፈቀድለት ክሊራንስ በራሱ ፈርሞ ማስገባቱን ለፖሊስ ያሳወቅን። ጥቆማ ወደ ፖሊስ ከመጣ በኋላ አስፈላጊ ማስረጃዎችን በማሰባሰብና ተጠርጣሪውን በቁጥጥር ስር በመዋል ተጨማሪ ምርመራ የማስፋት ስራ እየተሰራ እንደሚገኝ የካ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ረዳት ኢንስፔክተር ታረቀኝ ማቴዎስ ገልጸዋል። በራሱ ባዘጋጀው ሰነድና ባዘጋጀው ሐሰተኛ በሆነ ሰነድ ሌላ ተቋም ሄዶ ሲገለገልበት ከተቋሙ ውስጥ በደረሰ ጥቆማ መሰረት ተጠርጣሪው ላይ መረጃ ተሰጠን። በትክክል ከነሱ ነው የወጣው ወይስ አይደለም የሚለው ነገር የማረጋገጥ ስራ ከመጀመሪያ ከነበረበት ከዋለት ፋይናንስ ተቋም በሰነድና በሰው ማስረጃ አጠናክረን ከጨረሰን በኋላ ተጠርጣሪውን የመያዝ ስራ ሰርተን በፍርድ ቤት ጊዜ ቀጠሮ አቅርበን በምርመራ ሂደት ላይ እንደሚገኝ ነው ለማሳወቅ እንፈልግ። ተቋማት በቀጠሯቸው ሰራተኞች ተመሳሳይ የሰነድ ማጭበርበር ወንጀል እንዳይፈጸምባቸው የሚቀርቡ ሰነዶችን ማረጋገጥና ከአንድ ተቋም ወደ ሌላ ተቋም በስራ ልምድ የሚመጡ ሰዎችን ይሰሩበት ከነበረው ተቋም አስፈላጊውን ማጣራት ማድረግ እንዳለባቸው መልእክት ተላልፏል።